ሰላም ክንድሻ ባላለው እንዴት ናችሁ? ያውኛ ጉዞ የጀመርነው ከሊቢያ ወደ ጣሊያን ጉዞ የጀመርነው በጃንዋሪ 2017 በዚህኛው አመት ነው። እና ጉዟችንን ስናደርግ ክረምት ስለነበረ በጣም አበላማ ነበረ ውሃው ማለት ነው ባህሩ። እጅግ በጣም አስፈላጊው ነገር ቱራያ ወይም መገናኛ ነው። ይሄ ሳተላይት ስልክ ሲሆን ኔትወርክ የሌለበት ቦታ በሙሉ ይሰራል። ከዚህ ስልክ ውጪ ግን ለትልቁ መርከብ ወይም ለአዳኝ መርከብ መደወል አንችልም ማለት ነው። ከዛ በኋላ ሴቶች ያለቅሱ ነበር፣ ህፃናት ያለቅሱ ነበር፣ እንዳለ ሰው በጣም በፍራት ተውጦ ነበር። ከዛ በኋላ በጣም ያው ከፍተኛ የሆነ ስጋት ውስጣችን ሁላችንም አድሮ ነበር። በስተመጨረሻ አንዳንድ ሰዎች ድብድብ ይጀምሩ ሰዎች አሉ። ይሄ ደግሞ እጅግ በጣም አደገኛ ነው። የደነገጡ የጨነቃቸው ሰዎች ደግሞ ካሉ እነዚህን ሰዎች እርዳታ ይፈልጋሉ። እርዳታ አለብን ማለት ነው። ያለብለዛ ግን ያው ሁላችንም በቃ ሞተናል ብለን እስከማመን ደርሰን ነበር። ከዛ በኋላ ትልቁ መርከብ መጣ። ትልቁ መርከብ ሲመጣ ያው ሁላችንም የተለያየ አይነት ውሳኔ ለመወሰን ተቃረብን። ግማሹ ለመዝለል፣ ግማሹ አንድ ነገር ለማድረግ ሲቃረብ አዳኙ መጥቶ መረጃዎችን ሰጠን። ምንድነው ያው መዝለል እንደሌለብን ሁላችንም አንድ ባንድ ቀስ ብለን እንደምንወጣ እና ደግሞ ላይፍ ሴቨር ጃኬት ሰጠን። ከዛ በኋላ በመቀጠል ሴቶች ህፃናት ያመመው ሰው እነዚህ ቅድሚያ ሰጥተን እንደሚወጡ ተናገረ። ከዛ በኋላ ይሄንን ካደረገ በኋላ እየተመላለሰ አንድ ባንድ ሙላችንንም ወደ ትልቁ መርከብ በሰላም አደረሰን። ከዛ በኋላ ትልቁ መርከብ ላይ ስንደርስ ትልቁ መርከብ ላይ የነበራቸው አቀባበል በጣም ደስ ይል ነበር። ልብሳችንን ቀይረው ህክምና ለሚያስፈልገው ህክምና ሰጥተው እንደገና ደግሞ ያው ምግብና የተለያዩ ቁሳቁሶችን ሰጡን። በጣም ደስ ይል ነበር አቀባበላቸው። ከዛ በኋላ ያው ጉዞ ጀመርን ማለት ነው ወደ ጣሊያን። ይሄንን ይመስላል።